የኔነገር ተቀይሮ ተቀይሮ እኔ ምንድን ነው ማያውቅ ጭንቅላት የሌለውን ልጅ እግር የሌለውን ልጅ አይን ማይኖረውን ልጅ በቃ የሆነ የተበላሸ ልጅ ነው ማየው። ሐኪሞች እንደዚህ አሉሽ? ማግሰኞ ቀን ቀጠሮ ነበረ ሄጄ ሲታይ በአትራሶን ሲታይ እንደዚህ አሉሽ? አንቺ በላይነሽ ነሽ? በላይነሽ ነይ ቶሎ ብለሽ የታል ለጌታ ደስ ያለው ሰው ስ እልልታ Osainu yo meto agalla che leo col no che leo col no Sacana gorda nella duman wagagafo Shikaturini mati cantana aulo i tibena che ifelo che ifelo E gata la tu me gibena meri femer na uno yo no Amanada siyena yetano ay baugena Amanada siyena yetano ay baugena Koya undi arg ayin shin chafinya Geta kenya gano Amen Geta welcome aidelek Welcome no Leso yema chal egziaber Ichada Dinku Jesus Dink yaderga ለሰው የማይቻል እግዚአብሔር ይቻላል። አይንሽ ክፈጂዚ አይንሽ ክፈጂ። እንዴት ነሽ? ሰላም ነሽ? ስላንቺ ጌታ ይባረክ። አሜን። ትላንትና ማታ ራይ አይተሻል እንዴ? አዎ ማታ አንተን አየሁ። ከቅርብ ጀምሬ አይቻላቅም በፊት። ምን ሲሆን አየሽ? እንዴ ሊታልፍ ሲል እጅን አመጣውና ሆዴን ያዛል። ለጌታ ማን ነው ክብር የሚያመጣ? እስቲ ይታል መጣሁኝ ዝናህን ሰብቼ መጣሁኝ ዝናህን ሰብቼ መጣሁኝ ዝናህን ሰብቼ መጣሁኝ ዝናህን ሰብቼ ለጌታ ጭብጨባ ለታከፍ ያለ ያንተ ዝና ማርኮ ከሩቅ ከማዶ ይኸው መጣሁኝ ልቤ አንተን ወዶ ከሰማሁት ሁሉ ያየሁት በለጠ ስላንተ ሰማሁት እውነት ነው ኢየሱሴ መጣሁኝ ዝናህን ሰብቼ መጣሁኝ ዝናህን ሰብቼ አቡቶ ይዶና ላለናው ታኬታ ኦግያን የሰነው በርሸነው ታጌታ ታሄራ ጋኪዮኔ የትዛሱ ታይ ሱጊን ካኩንደና ሃሌሉያ ጌታ መልካም ነው። አሜን። ና እዚጋ የትላንትና ማክኞ ሲትየት መጥፎ ዜና ጭንቅላት የለውም እግር የለውም ሰው መሆን አይችልም። እንዴት እንደዚህ አረገሽ ነው እና ወጣለን አሉሽ? አዎ አልጋ ያጅ ስሉ እንብቢ አልጋ ያጅ እና ወጣለን እና ሰግዳለን። አሁን ጭስምን እኔ እስራኤል ጋር አሁን ጭንቅላት ይሰራል። አሜን። አሁን እግር ይሰራል። አሜን። አሁን እጅ ይሰራል። አሜን። አሁን ሰላም ይሆናል። አሜን። አሁን ከዚህ ጉባኤ ቶሎ ሄደሽ ሄደሽ ካርግ ጤነኛ ይተወልጅ ያለሽ። ኢየሱስ ለጌታ ክብረት አለስቲ ሲ ወሳው ጎይንሽን ወባባራኖ ታዳንሽ የበዩ ባሪክ ኢታው ደይሽ ላተናስን ታያሸና ወርቀጆ አንስ ወባሳው ሳይደና ወሳው ጎይንሽን ወባባራኖ ታዳንሽ የበዩ ባሪክ ኢታው ደይሽ ላተናስን ታያሸና ጨወትል ተረኛቴ ሳይ ታሞርከው ሃይክ ከታኔ አሳዱ ሰው የይክ ታል ጆጅ ሆኒያ ወጋዲሽ ሳይይተና
አዋሪያ ዛሬ መጥቼ ደስ ብሎኛል እኔም ሊቀባና በቃ ሊቀላቀለው ና እሺ ደስ ያለው ጌታ ነው ያከብራል እስቲ ላንተ ጌታ እግዚአብሔር አንድ አዋሳ ላይ አሜን ሁለት ሻሽሙኔ ላይ አሜን ሶስት አዲስ አበባ ላይ አሜን ደላላ ሆኜ ስራ ምንድን ነው ደላላ ነኝ በሁሉም ቦታ ከመዋሽ ምላሴ ይቀባና ወንጌል ይዤ ሻሽመኔ ያለው መንፈስ የት ነው አንተ ያገርክ ሻሽመኔ ነው ለጌታ ክብር የታል ክብር እስቲ ደስ ይበለው Gala tangu medinu dosa gala tetis tangwani tangwani ashukaya metoy daras yeu banka elel chalo chwetalo su ubet kirmauna ante malet bizu mekara yayek bizu chigir yayek bizu negrochi yallefk motochi yallefk betam metaser megerem merab ante hullum ayallefk sone ግን ብትዋሽ ሁሉ አልሳካም ብሏል ሰርተው ሁሉ አልሳካም ብሏል ተንበርክክ ላንተ ልብህ ለወንገል የሚሆን ልብ ነው አለክ አንተ ለወንገል ትሆናለህ አሜን ለጌታ ትሆናለህ አሜን ያለ ቦታ ገብተነ ከዛሬ ጀምሮ እንዲህ ይሆናል እስከ ዛሬ ሰርተ ደክመ ያጣው የተኛው ጉዳይ በኢየሱስም ከዚህ ቀን ጀምሮ ነገሮች ወደ አንተ እጅ ይመጣሉ አሜን አንተ ደሃ አትሆንም አሜን ታሪክ ተቀየረ አሜን ለመጀመሪያ ጊዜ በመጣው በዚህ ቦታ ላይ በጌታ በኢየሱስ ዛሬ ቀበች ያለው ደስ ያለው እልልታ ጭብጨባ ክብር ይታለስ ደስ ምትረበታው አቋርጫለ ወጀኒ ዘይ ኢየሱስ በህይወት ኖር ያለው አልደፈኝ ሆባቡ ግንዶ አቤት ኢየሱስ እልልታለው ለጌታ ቡሌ ሆራ ታቃለ ነ ቡሌ ሆራ አውቃለሁ ቡሌ ሆራ የሚራብ ጉጂ ዋና ከተማ እሺ ለኔ በርሲ ለኔ ምራብ ጉጂ ላይ ቡሌ ሆራ ላይ አዋሳ ላይ አዲስ አበባ ላይ የራሴ ቤት ይኖረኛል አዋሪያው ባንተ ማህተም እኔ ባመጣው በቤት ካርታ ላይ እኔ ባመጣው ሲል ላይ ማተምታልኝ ማተምታሲ ማተልምታል የታል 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 ቱ ጆኔ ባሰቀብቱ ህምባና ጀተ ከሞርያ ሙራተት ተምደከሳ ናያተ ዋቀገለተሳ ኑማንተነሬ ካላታሁት ለዋቀኑ ቶለ ካላታሁት ለቲናኑለለ ለዋቀፋቱላ ካላታሁት ኑገለፉላ የትቀብሰንሽ አበደፉ አርብሰ ግሉ ያዘለ እሺ እሺ በዛለ ምራብ ጉጂ ዞን ምላለ በቀኝ በኩል ጫፍ ላይ ምራብ ጉጂ ዞን አለ አለ አባ ቡሌ ሆራ አለ አለ አዋሳ አለ አለ እየጮክ ሙጣ ከዚህ ለጌታ የታል ክብር እስቲ እሱ ላላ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 ላ
Hallelujah. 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 Hallelujah.
لأرجم أمد ياسف قد إياك زاري ماتا يمعي ترشا فيس أمي ياغي نيا آمين أرى تفاق دول لحال تفاق دول لنيا أرى تفاق دول لحال تفاق دول لنيا اندي بل اللي اش بغنزب سايحون بغنزب سايحون زاري بموت أوقال زاري بموت أوقال عند عنداتشو عند عنداتشو بيت بيت مكينة مكينة لجوج لجوج تدار تدار فيزا فيزا فقات فقات يبوت اللو يبوت اللو يهون اللاتوال يهون اللاتوال يهون اللاتوال يهون اللاتوال يهون اللاتوال يهون اللاتوال آمين يالله نيان دو وندمينا وندمينا او دبو افريكا اي دو منغلا موتو التابلو يا سيقاينا ني يالله نو انت وندمينا اه موتي قالو موت قالو انت زي بوتا يمتاو موتي عليه نو انت زي بوتا يمتاو وندمي عليه وي موتي لي ماون يمتاو اه موتو لو يالله هون اندي تبالا بقى القسن لا وندمي يالله يالله مش يالله اي بيتشا نو اي بيتشا وندمينا متفلقاو اه ولله نو ميلقسو اشي وندمين فلكو وند من فلكم وند من فلكم كارات سوى جاكوش بلو يا الله سمو شهرتنا يا تالي يا تالي يا تالي يا تالي كبر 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 لانتن سمنين بس كبر نولني يهم سيانسنو اندي مهوني كهو كتبالاي غنا هنان أرأى لكي تاجو تيالو ليسوس ما كن قد همباين أبسكو بيتين آيهو درس كل لبس كان أبقاو أني مدسو بقالف مكراو ترسا ياهو لابسا انت تاوي تبقن عنسانس هلل تعلو تمانين بس كبر نكون دساله آمين ليكي أنت عند مايك كاراتو غندو كاراتو قادم تجعان لاراتو نو توقي موتا لاراتو نو توقي موتا لاراتو نو توقي موتا لاراتو بلا يدل امامي امامي كما داريتي هلل تعلو افسي عبرنو برها افسي عبرنو ومن فسوس يا ياسكو تياكي اتلا يدهو لك يا سلك يا في تفاجئتا كوتو رسانه يسوع تعالى امين اسي جاتو كفارسين مثل لاتو او بهيوتي يالله كبيت وتو يتفا وندمو هيت انات ابات بيون مثل لاتو او በኢየሱስም አንድ ወር ባልሞላ ጊዜ ውስጥ መልካም ዜና አሜን ሰበር ዜና ሰበር ዜና መልካም ዜና አሜን ሰበር ዜና ሰበር ዜና መልካም ዜና አሜን እግዚአብሔር ያሰማችኋል አሜን ዛሬ ብቻ መታል ከታይ ከወንመት ይመጣል አሜን አሜን አንተ ጊዜ ደርሷል አሜን ዘመን ደርሷል አሜን አትፍራ አሜን ደሞ ታቃል እይ ደሞ አንተን ወደ ኪሳራ ልከት የምችል ነገር زاري نجا زاري نجا يالي مياسكي نجا مايا باتام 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 የራሴ የሆነ ሆቴሎች የራሴ የሆነ ሆቴሎች ይኖሩኛል ይኖሩኛል እያሰብኩ ነበር እ እያሰብኩ ነበር ምገር ነገር እነት ነው በእነት ጉባኤ ለጌታ ክብር ያመጣ ደስ ያለው ጌታ ነው ያከም ሃሌሉያ አባሪው በለኝ አባሪው እኔ አንድ ጊዜ ዝግብ ከገባው አንድ ጊዜ ዝግብ ከገባው
እንደምቀባም እንደምለወጥም እንደምለወጥም የወንድሜ ጉዳይ እንደምፈታ አሜን እንደመጣው አሜን እንደመጣው አግንቻለሁ አግንቻለሁ አሜን አሙን የመጣው ሰው አለ አዎ እጅ ከፍ አድርግልኝ እንዲህ ይሆናል አሜን በኢየሱስም ባዶ አትመለስም አልመለስም ስለ ወንድሞች የሆነ ጉዳይ ዘይት መለሳለህ አሜን ስለ እናት የሆነ ጉዳይ አሜን ስለ አባት የሆነ ጉዳይ አሜን እጅን አሁን ዛ ወዝና በእኛ ቤት ሞትና ሀዘን አይሆንም በእኛ ቤት ሞት ሀዘን አይሆንም አይሆንም